በዚህ ቪዲዮ የምናየው ስለ mass and weight ወይም ደግሞ መጠነቁስና ክብደት ማለት ምን ማለት ናቸው የሚሉትን በደንብ አብራርተን የምናይበት ክፍል ነው የሚሆነው። ከዚህ በፊትም እናንተ እንደምታውቁት አሁን የተለያየ ቦታ ላይ ሰምታችሁ ሊሆን ይችላል mass ምንድነው ወይም ደግሞ መጠነቁስ ምንድነው weight ወይም ደግሞ ክብደት ምንድነው የሚሉትን ነገሮች ከዚህ በፊት እናንተ ማየታችኋቸው ሊሆን ይችላል። ስለዚህ ዛሬ የምናየው የነዚህን የሁለቱን ዲፈረንሳቸውንና ደግሞ ሁለቱ ደግሞ አንድ የሚያረጋቸው ነገር ምንድነው የሚለው ነገር በደንብ ምናይበት ክፍል ነው የሚሆነው ማለት ነው። አሁን ከዚህም በፊት እናንተ በተለያየ ጊዜ የራሳችሁን መጠን ለማወቅ መንገድ ላይ በሚዛን ተለክታችሁ ሊሆን ይችላል። ስለዚህ ከተለካችሁ በኋላ ይሄን ያክል ክብደቴ ይሄን ያክል ነው ክብደቴ 50 ኪሎ ግራም ነው 60 ኪሎ ግራም ነው 70 ኪሎ ግራም ነው እያላችሁ ልታወሩ ትችላላችሁ ማለት ነው። ስለዚህ እነዚህ ነገሮች ክብደት ነው ወይስ መጠነቁስ ነው የሚባሉት ወይስ ደግሞ በምንድን ነው የምንለያቸው አንድ የሚያረጋቸው ነገርስ ምንድን ነው የሚሉትን በደንብ የምናይበት ነገር ነው የሚሆነው ማለት ነው። አሁን እዚህ ጋር ካየ ነው mass is the amount of matter in a substance ይለናል። ስለዚህ መጠነቁስ ማለት አንድ አካል በውስጡ የያዛቸውን ንጥረ ነገር የሚነግረን ሲሆን ይለናል። ከዛስ ምንድን ነው? It's a scalar quantity and then measured with kilogram or kg ነው የሚለን። ይሄ ማለት ደግሞ ስካላር ኳንቲቲ ነው። ስካላር ኳንቲቲ ከሆነ ደግሞ ምን ያስፈልገውን ብለናል? አቅጣጫ አያስፈልገውን በመጠን ብቻ ነው የሚገለጸው። ስለዚህ ለምሳሌ እናንተ ሱቅ ሄዳችሁ 1 ኪሎ ስኳር ግዙ ወይም 2 ኪሎ ስኳር ግዙ ስትባሉ 2 ኪሎ ስኳር ግዙ ነው እንጂ የምትባሉት 2 ኪሎ ስኳር ወደ ሰሜን ወይም ወደ ደቡብ ወይም ወደ ምስራቅ ግዙ አትባሉ ማለት ነው። ምክንያቱም ኪሎግራም ምን አይፈልግም ማለት ነው። አቅጣጫ አያስፈልግም ወዴት የሚለውን ጥያቄ ሊያስከትል አይችልም። ምን የሚል ጥያቄ ብቻ ነው ሊያስከትል የሚችለው? ስንት የሚል ነው። ስለዚህ ስንት የሚል ከሆነ ደግሞ ከዚህም በፊት እንደምታውቁት ነው እሱን ማግኒቲዩድ እንለዋለን ወይም መጠን ነው። ስንት የሚል ነገር የሚያስከትል ከሆነ ማግኒቲዩድ ወይም መጠን ያስፈልገዋል። ወዴት የሚል ነገር ደግሞ ዌር የሚል ነገር የሚያስከትል ከሆነ ደግሞ ምን ያስፈልገዋል ማለት ነው? አቅጣጫ የሚያስፈልገው ፊዚካል ኳንቲቲ ሲሆን ነው ማለት ነው። ስለዚህ ማስ ምንም አይነት አቅጣጫ ስለማያስፈልገው it is a scalar quantity ወይም ደግሞ አቅጣጫ የማያስፈልገው ፊዚካል ኳንቲቲ መሆኑን እናቃለን። ሌላኛው ደግሞ መጠነቁስ SI ዩኒቱ ወይም በአለም አቀፍ ደረጃ የሚታወቀው ስታንዳርድ ሜጀርመንቱን ምንወስደው በኪሎግራም ነው ምንለካው ማለት ነው። ሌሎች መለኪያ ዩኒቶች አሉ የምታቋቸው ናቸው እነ ግራም እነ ሚሊግራም እነ ቶን እነዚህ ነገሮች ሁሉ አሉ እነ ኩንታል ሁሉ ሳይቀሩ አሉ። ስለዚህ ከኪሎግራም ጋር የራሳቸው የሆነ ሪሌሽንሺፕ አላቸው። ነገር ግን እኛ ብዙ ጊዜ የምንጠቀመው ወይም SI ዩኒት ይያልን የምንጠራው ኪሎግራም ነው የሚሆነው ማለት ነው። ስፔሻሊ ደግሞ በእኛም ሀገር ኮንቴክስት ካያችሁት ብዙ ጊዜ በኪሎ ይያልን ነው ኪሎግራም ትሏን አንጨምራትም ኪሎ ይያልን ነው። ለምሳሌ 100 ኪሎ ጤፍ 200 ኪሎ ጤፍ ወይም ደግሞ 3 ኪሎ ስኳር 5 ኪሎ ሙዝ ምናምን ይያልን የምንጠራቸው ነገሮች ማለት ነው። ስለዚህ ኪሎ ኪሎ የምንለው እኛ ኪሎግራም ነው ማለት ነው። ብዙ ጊዜ ግን ተከክለኛው አጣራሩ ኪሎግራም ብለን መጻፍ አለብን። ምክንያቱም ኪሎ ለተለያዩ ነገሮች አለ። ለምሳሌ በሜትር ወይም በዲስታንስ ስንመጣ ኪሎ ሜትር ልንል እንችላለን። ስለዚህ እንደዚህ አይነት ነገር ስላለ ለምሳሌ በዳታ ወይም ለምሳሌ አንድ የኢንተርኔት ዳታ ፓኬጅም ካያችሁ በኪሎ ለምሳሌ 500 ኪሎ ባይት ምንልከው። ስለዚህ ኪሎ ባጭሩ የአንድ ነገር በ1000 ሲባዛ የሚያሳየን ነገር የሚገልጽ ስለሆነ ኪሎ ከሁሉም ነገር ጋር የምትቀጠል ፓራሜትር ስለሆነች ለክብደት ብቻ አንጠቀማት ማለት ነው። በተለምዶ ነው እኛ ጋር ኪሎ ያን እናስቀምጠው እንጂ። ስለዚህ ማስ የሚለካው በኪሎ ግራም ነው ማለት ነው። ስለዚህ እሱን አይተናል። ሌላኛው ደግሞ እዚህ ጋር ማየት ያለብን ነገር ደግሞ weight የምንለው ነገር አለ። ስለዚህ weight አሁን weight ክብደት ነው የምንለው በአማርኛው ክብደት ማለት ነው። ስለዚህ weight is a vector quantity which is the pulling forces of earth towards its center ይለናል። ግልጽ ነው። ስለዚህ ክብደት የምንለው ነገር ደግሞ ምንድነው? መሬት ማንኛውንም አካል ወደ ራሷ የምትስብበት ኃይል ማለት ነው ነው የሚለው። ግልጽ ነው። ስለዚህ ማንኛቸውም ነገሮች መሬት ላይ ያሉ ማንኛቸውም ነገሮች እንደምታውቁት መሬት ወደ ራሷ ትስበናለች። ይሄ በምትስብበት ጊዜ ወይ ማንኛውም ነገር ወደ መሬት የመውደቅ ቴንደንሲ የሚያሳየውም ለዛ ነው የሚሆነው። እናንተ ለምሳሌ ወደ ላይ ብትዘሉ ተመልሳችሁ ወደ መሬት ትመለሳላችሁ። ምንስ መሬት ወደ ራሷ ተስባችኋለች ማለት ነው። ማንኛውንም ነገር ደግሞ ወደ ላይ ብትመጡት ወይ ወደ ላይ ብትወረውሩት ከተወሰነ ጊዜ በኋላ ተመልሶ ወደ መሬት ይወርዳል ማለት ነው። የሚሆነው ምንድነው? መሬት ሁሉንም አካል ወደ ራሷ የምትስብበት የራሷ የሆነ ኃይል ስላላት ነው። ስለዚህ እሱን ክብደት እያንን ጠራዋለን ማለት ነው። ስለዚህ ክብደት ወይም weight የምንለው
መሬት አንድን አካል ወደ ራሷ ማዕከል የምትስብበትን ኃይል የሚነግረን ነው ማለት ነው። አሁን እዚህ ጋር ማየት ያለብን ነገር ክብደት አሁን አቅጣጫ ያስፈልገዋል አያስፈልገውም የሚለውን እንየው። እዚ ቬክተር ኳንቲቲ ኦር ኢዝ ኢት ስካላር ኳንቲቲ የሚለውን እንየው። አሁን ስካላር ኳንቲቲ ከሆነ አቅጣጫ አይፈልግም ብለናል። ቬክተር ኳንቲቲዎች ደግሞ አቅጣጫ የሚፈልጉ ፓራሜትሮች ወይም አቅጣጫ የሚፈልጉ ኳንቲቲዎች ሲሆኑ ቬክተር እንላቸዋለን። ስለዚህ አሁን መሬት ነገሮችን ትስባለች ሲባል ወዴት ነው የምትስበው የሚል ጥያቄ አያመጣም። ይስባል ካለ ወዴት ይስባል የሚል ነገር ያስፈልጋል ማለት ነው። ስለዚህ ወደ ራሷ ትስባለች፣ ወደ ራሷ ማዕከል ትስባለች ካለን አቅጣጫ እየተናገርን ማለት ነው። ወዴት? ወደ የሚል ተቀጽላ ወይም ወደ የሚል ፕሪፊክስ ጨምረንበታል ማለት ነው። ስለዚህ ወዴት የሚል ነገር የሚነግረን ፓራሜትር ካገኛችሁ እሱ አቅጣጫ ይፈልጋል። ዳትዝ ቬክተር ኳንቲቲ ነው ማለት ነው። ስለዚህ ወዴት ሳበ፣ ወዴት ገፋ የሚል ከሆነ እሱ ከኃይልም ጋር ስለሚገናኝ ፎርስ፣ ፎርስ አሁን ብዙ ጊዜ የምታስታውሱ ከሆነ እዚህ ጋር ምንድን ነው የሚለው ፖሊንግ ፎርስ ነው የሚለው። ፎርስ ከሆነ ምንድን ነው? ኢትስ ቬክተር ኳንቲቲ ወይም አቅጣጫ የሚያስፈልገው ነገር ነው ማለት ነው። ፎርስ ከሆነም እንደምታውቁት ነው። ገፋ፣ ሳበ፣ ወዴት ገፋ፣ ወዴት ሳበው የሚለው ነገሮች የሚነግረን ስለሆነ ይሄ ምንድን ነው ማለት ነው? ይሄ ቬክተር ኳንቲቲ ነው ማለት ነው። ሌላኛው ነገር ደግሞ ምንድን ነው የሚለን? ኤንድ ሜዥርድ ዊዝ ኒውተን ነው የሚለን። ስለዚህ ወይት የሚለካው በምንድን ነው? በኒውተን ነው። ኤስአይ ዩኒቱ ኒውተን ነው። ማስ የሚለካው ደግሞ በምንድን ነው? በኪሎግራም ነው። ስለዚህ እናንተ አሁን እዚጋ ካያችሁት መንገድ ላይ የተለያየ ሚዛን ላይ በምትመዘኑበት ጊዜ የምትናገሩት ምንድን ነው ማለት ነው? ክብደት ነው መጠነ ቁስ ነው የሚለውን እዚህ ጋር ማየት እንችላለን። አሁን አስቡት አንድ ሰው እንደዚህ መንገድ ላይ ተለካ እንበል። እንግዲህ ማሱን ወይም ዌቱ ሊሆን ይችላል የተለካው። አሁን 60 ሚል አሁን እዚህ ጋር እንደምታት ቀስቷ የምታሳየን ነገር አለች አይደል? እዚህ ጋር ስንት ነው የሚያሳየን? ስለዚህ እዚህ ጋር የሚያሳየን ምንድን ነው? 60 ሚለው ቀስት የሚያሳየን ቁጥር እዝት ማስ ኦር ዌይት መጠነ ቁስ ነው ወይስ ክብደት ነው? ይሄ ምንድን ነው የሚያሳየን? ስለዚህ 60 ስለዚህ 60 ከሆነ ክብደት አይደለም፣ ክብደት አይደለም። ስለዚህ መጠነ ቁስ ወይም ማስ ነው እየተለካችሁ ያላችሁት ማለት ነው። ዌይት አይደለም እየተለካችሁ ያላችሁት። ዌይት ከሆነ ዌይታችሁን መግለጽ የምትፈልጉ ከሆነ የግድ ምን መሆን አለበት? ዌይቱ በምን መባዛት አለበት? በግራቪቴሽናል አክሰለሬሽን መባዛት አለበት። ስለዚህ ዌይት ኢዝ ኢኳልስ ቱ ማስ ታይምስ ግራቪቴሽናል አክሰለሬሽን ይሆናል ማለት ነው። which means ዌይትን በw ነው represent የምናደርገው። በአፐር ኬዝ w represent ይደረጋል። ኢኳልስ ቱ ማስ በሎወር ኬዝ m represent ይደረጋል። and then times ግራቪቴሽናል አክሰለሬሽን ደግሞ g የምንለች ነች። ስለዚህ በሎወር ኬዝ g represent ትደረጋለች ማለት ነው። ስለዚህ ዌይት ከዚህ በኋላ ክብደት ማንኛውንም የማንኛውንም አካል ክብደት ማወቅ ከፈለጋችሁ የሱን ማስ በምን ማባዛት አለባችሁ? በግራቪቴሽናል አክሰለሬሽን ማባዛት አለባችሁ ማለት ነው። ስለዚህ ግራቪቴሽናል አክሰለሬሽን ደግሞ ስንት ነው? ከዚህ በፊት እንደምታውቁት 10 ሜትር ፐር ሰከንድ ስኩዌር ነው ማለት ነው። አቀራርበን እየሰራነው 9.81 ነው፣ ግን እሱን ወደ 10 ስለአቀራረብነው 10 ሜትር ፐር ሰከንድ ስኩዌር። አሁን 10 ሜትር ፐር ሰከንድ ስኩዌር ሲለኝ ሜትር ፐር ሰከንድ ስኩዌር ደግሞ የምን መለኪያ ነው? የአክሰለሬሽን መለኪያ ነው አይደለ? ስለዚህ ጂ ራሱ አንድ አክሰለሬሽን ማለት ነው። ልክ መሬት ነገሮችን ወደ ራሷ የምትስብበት አክሰለሬሽን ወይም የምትስብበት የፍጥነት ለውጥ ግራቪቴሽናል አክሰለሬሽን የምንለው ወይም ጂ የምንለው ፓራሜትር ነው የሚሆነው ማለት ነው። ስለዚህ ዌይት ስንጠየቅ ምንጊዜም በግራቪቲ ማባዛት አለብን። አሁን ለምሳሌ ይህንን እንየው። አሁን ማሱ ስንት ነው የመጣልን እዚህ ጋር? 60 ኬጂ 60 ኪሎ ግራም ነው የተለካው። ስለዚህ 60 ኪሎ ሰው ነው እያልን ነው ማለት ነው ይሄንን ሰው። ስለዚህ 60 ኬጂ የሚለን መጠነ ቁሱን ነው። አሁን ግራቪቲ 10 ሜትር ፐር ሰከንድ ስኩዌር አለ እንደምናውቀው። ዌይቱን ለማግኘት ምን እናደርጋለን ማለት ነው? ማሱን በግራቪቲ እናባዛዋለን ማለት ነው። ስለዚህ ማሱን በግራቪቲ እናባዛ፣ 60 ኪሎ ግራም ሲባዛ 10 ሜትር ፐር ሰከንድ ስኩዌር ይሆናል ማለት ነው። ስለዚህ 60 ሲባዛ በ10 ስንት ነው? አሁን እዚህ ጋር 6 አለችን፣ ከዛ 2 0 አለን። ከ6 ላይ 2 0 መጨመር ነው የሚሆነው። ስለዚህ ወይም ከ60 ላይ እቺን 0 አንስ ተጨምራ 600 ይሆናል ማለት ነው ቀጥታ። ስለዚህ 600 ምን ይሆናል ማለት ነው? ኪሎ ግራም ሜትር ፐር ሰከንድ ስኩዌር። ኪሎ ግራም ሜትር ፐር ሰከንድ ስኩዌርን ደግሞ እኛ ምን እንለዋለን? ኒውተን ብለን ባጭሩ እንጽፈዋለን። በአይዛክ ኒውተን ስም ሪፕረዘንት የምናደርገው ስለሆነ ኪሎ ግራም ሜትር ፐር ሰከንድ ስኩዌር የሚለው ኒውተን ብለን አስቀመጥነው። ስለዚህ ዌይቱ ስንት ሆነ ማለት ነው? 600 ኒውተን ሆነ ማለት ነው። አሁን አስታውሱ እንግዲህ አሁን ክብደታችሁ ስንት ነው ስትባሉ 60 ኪሎ አትሉም ማለት ነው። ክብደታችሁ ስንት ነው ከተባላችሁ
ክብደታችን 600 ኒውተን ነው ብላችሁ ነው መናገር ያለባችሁ። ካልሆነ ግን እየተጠየቃችሁ ያላችሁት መጠነቁስ ነው ማለት ነው። ስለዚህ መጠነቁሳችሁ ስንት ነው ከተባላችሁ 60 ኪሎ። የተለመደው ክብደት የሚባለው ነገር በተለምዶ የመጣ አባባል ነው እንጂ ትክክለኛ አጠራሩ መጠነቁስ ወይም ማስ ነው ማለት ነው የሚባለው። ግን ክብደታችን ነው ማወቅ የምንፈልገው ካላችሁ ደግሞ ኢትስ ዌት ዌት ነው የሚሆነው። እሱ ከሆነ ደግሞ የግድ በግራቪቲ ያባዛችሁ ወይም በአስር ያባዛችሁ መናገር ይኖርባችኋል ማለት ነው። ስለዚህ ዛሬ ላይ የነበረን ነገር ይሄንን ይመስላል። ስለዚህ ስለ ማስና ስለ ዌት ወይም ደግሞ ስለ መጠነቁስና ስለ ክብደት በደንብ የተረዳችሁበት ቪዲዮ ነው ብለን እናስባለን። ስለዚህ በሌላ ቪዲዮ እስከምንገናኝ ድረስ በሰላም ቆዩ።